ፍርድና ድነት። ላለመኑኝ ራሴን ገለጥኩላቸው፣ ላልፈለጉኝ ተገኘሁላቸው። ስሜን ላልጠራ ሕዝብ አለውልህ አለውልህ አልሁት። ለአመፀኛ ሕዝብ መልካም ባልሆኑ መንገዶች ለሚሄዱ የልባቸውን ምኞት ለሚከተሉ ቀኑን ሙሉ እጆችን ዘረጋው። ዘወትር በፊቴ የሚያስቆጡኝ ሕዝቦች በአትክልት ቦታዎች መስዋዕት የሚያቀርቡ በሸክላ መሠዊያዎች ላይ ዕጣን የሚያጥኑ ዘወትር በፊቴ የሚያስቆጡኝ ሕዝቦች ናቸው። በመቃብር መካከል የሚቀመጡ በስውር ቦታዎች የሚያድሩ የሪያ ሥጋ የሚበሉ ማሰሮቻቸውን በረከሰ ሥጋ መረቅ የሚሞሉ ናቸው። ዞር በል፣ አትቅረበኝ፣ አትጠጋኝ፣ እኔ ካንተ ይልቅ ቅዱስ ነኝ የሚሉ ናቸው። እንዲህ ያለው ሕዝብ በአፍንጫዬ ዘንድ እንደ ጢስ ቀኑን ሙሉ እንደሚነድ እሳት ነው። እነሆ እንዲህ የሚል ተጽፎ በፊቴ ተቀምጧል። ዝም አልልም፣ ነገር ግን እንደ ሥራው እሰጠዋለሁ፣ የእጃቸውንም እከፍላቸዋለሁ። የእናንተን ኃጢአት የአባቶቻቸውንም ኃጢአት እበቀላለሁ ይላል እግዚአብሔር። በተራሮች ላይ የሚቃጠል መሥዋዕት ስላቀረቡ፣ በኮረብቶች ላይ ስለሰደቡኝ በሰፈሩት ቁና ይሰፈርባቸዋል። ስለ ቀደሙት ሥራዎቻቸውም የእጃቸውን ያገኛሉ። እግዚአብሔር እንዲህ ይላል፣ በወይኑ ዘለላ ውስጥ ጭማቂው ገና እንዳለ ሁሉ ሰዎችም በውስጡ ጥሩ ነገር ስላለ አትቁረጡት እንደሚሉ እኔም ስለ ባሮቼ ስል እንዲሁ አደርጋለሁ። ሙሉ በሙሉ አላጠፋቸውም። ከያዕቆብ ዘር የሆኑትን ከይሁዳም ተራሮቼን የሚወርሱትን አመጣለሁ። የተመረጠው ሕዝቤ ይወርሳቸዋል፣ ባሪያዎቼም በዚያ ይኖራሉ። አጥብቀው ለሚፈልጉኝ ሕዝቤ ሳሮን የበጎች መሰማሪያ፣ የአኮር ሸለቆም የከብቶች ማረፊያ ይሆናል። ነገር ግን እግዚአብሔርን ለተዋችሁት ለእናንተ የተቀደሰ ተራራዬን ለረሳችሁት፣ ዕጣ ፈንታ ለተባለ ጣዖት ቦታ ላዘጋጃችሁት፣ ዕድል ለተባለም ጣዖት ድብልቅ የወይን ጠጅ በዋንጫ ለሞላችሁት፣ ተጣርቼ ስላልመለሳችሁ፣ ተናግሬ ስላልሰማችሁ፣ በፊቴ ክፉ ነገር ስላደረጋችሁ፣ የሚያስከፋኝን ነገር ስለመረጣችሁ ለሰይፍ እዳርጋችኋለሁ። ሁላችሁም ለመታረድ ትጎነበሳላችሁ። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ ባሮቼ ይበላሉ፣ እናንተ ግን ትራባላችሁ። ባሮቼ ይጠጣሉ፣ እናንተ ግን ትጠማላችሁ። ባሮቼ ደስ ይላቸዋል፣ እናንተ ግን ታፍራላችሁ። ባሮቼ ከልብ በመነጨ ደስታ ይዘምራሉ፣ እናንተ ግን ልባችሁ በማዘኑ ትጮኻላችሁ። መንፈሳችሁ በመሰበሩም ወዮ ትላላችሁ። ስማችሁንም የተመረጠው ሕዝቤ እርግማን እንዲያደርገው ትተዋላችሁ። ጌታ እግዚአብሔር ይገድላቸዋል፣ ለአገልጋዮቹ ግን ሌላ ስም ይሰጣቸዋል። ስለዚህ በምድሪቱ ላይ በረከትን የሚጠራ በእውነት አምላክ ስም ይባረካል። በምድሪቱ መሐላን የሚምል በእውነት አምላክ ስም ይምላል። ያለፉት ችግሮች ተረስተዋል፣ ከዓይኖቼም ተሰውረዋል። አዲስ ሰማያትና አዲስ ምድር። እነሆ እኔ አዲስ ሰማያትና አዲስ ምድርን እፈጥራለሁ። ያለፉት ነገሮች አይታሰቡም፣ አይታወሱም። ነገር ግን በምፈጥረው ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። ኢየሩሳሌምን ለደስታ ሕዝቧን ለሐሴት እፈጥራለሁና በኢየሩሳሌም እደሰታለሁ፣ በሕዝቤ ሐሴት አደርጋለሁ። የልቅሶና የጩኸት ድምፅ ከእንግዲህ በዚያ አይሰማም። ከእንግዲህም በዚያ ለጥቂት ጊዜ ብቻ በሕይወት የሚኖር ሕፃን ወይም ዕድሜ ያልጠገበ አረጋዊ አይኖርም። 100 ዓመት የሞላው ሰው ቢሞት በአጭር እንደተቀጨ ይቆጠራል። አንድ ሰው 100 ዓመት ሳይሞላ ቢሞት እንደተቀሰፈ ይገመታል። ሰዎች ቤት ይሰራሉ፣ በውስጡም ይኖራሉ። ወይንን ይተክላሉ፣ ፍሬውንም ይበላሉ። ከእንግዲህ ለሌሎች መኖሪያ ቤት አይሰሩም፣ ወይም ሌላው እንዲበላው አይተክሉም። የሕዝቤ ዕድሜ እንደ ዛፍ ዕድሜ ይረዝማል። እኔ የመረጥኋቸው በእጃቸው ሥራ ለረጅም ዘመን ደስ ይላቸዋል። ድካማቸው በከንቱ አይቀርም፣ ዕድለ ቢስ ልጆችም አይወልዱም። እነርሱና ዘራቸው እግዚአብሔር የባረከው ሕዝብ ይሆናሉ። ገና ሳይጠሩ መልስላቸዋለሁ፣ ተናግረው ሳይጨርሱ እሰማለሁ። ተኩላና የበግ ጠቦት በአንድነት ይበላሉ። አንበሳ እንደ በሬ ሳር ይበላል። እባብ ትቢያ ይልሳል። በተቀደሰው ተራራዬም ጉዳት አያደርሱም፣ ጥፋት አያመጡም ይላል እግዚአብሔር።